ጤና ይስጥልኝ እንደምን አላችሁ የተወደዳችሁ ተመልካቾቼ በያላችሁበት ለመላው ኢትዮጵያውያን ሰላማችሁ ይብዛልኝ ወደ ዛሬው ራሳችን እንገባለን የዛሬው ፕሮግራማችን ራስን በራስ ማርካት ወይንም በተለምዶ ሴጋ የሚባል ነገር አለ ይሄን ነገር እንግዲህ ከዚህ ጋር ተያይዞ የተለያየ አይነት ትምህርታዊ ፕሮግራሞች በዩቲዩብ ላይ ተለቀዋል ሰዎችም የተለያየ አይነት አመለካከት አላቸው ነገር ግን እውነት ሴጋ ጥቅም አለው ወይስ ጉዳት አለው የሚሉት ነገሮች ለእናንተ በፍጹም ግልጽነት ሊያስተምር የሚችል ሳይንሳዊ የሆኑ መረጃዎችን ነው የማቀርብላችሁ እንጂ በፍጹም የኔን አመለካከት ወይም የኔን አስተሳሰብ ሳይሆን የምነግራችሁ ሳይንስ ስለዚህ ነገር ራስን በራስ ለማርካት ምን ይላል የሚለውን የማካፍላችሁ ነው የሚሆነው በቀጥታ ወደዛ ፕሮግራም እንገባለን ሳይንስ ራስን በራስን ማርካት ጥቅምም አለው ጉዳትም አለው ብሎ ያስባል ስለዚህ ከጉዳቶቹ እንጀምር ኦኬ ከዛ በፊት ግን እንድታውቁት የምፈልገው ነገር ኦሬዲ ሄ ራስን በራስ ማርካት ኮመን የሆነ አክቲቪቲ የሆነ የመጣ ነገር ነው ብዙ ወንዶችም ሴቶችም በተደጋጋሚ የሚያደርጉት ነገር ነው በተፈጥሮ ደግሞ ይሄን ነገር ከ10 አመት በኋላ 11 12 አመት ላይ ወንዶችም ሆኑ ሴቶች ሰውነታቸውን በተፈጥሮ በሚነካኩበት ጊዜ ወይም ከጓደኞቻቸው በተለያየ ሁኔታ ይሄንን ራስን በራስ የማርካትን ዘዴ ከልጅነታቸው የሚያመጡት ነገር ነው ማለት ነው ከዚህ ነገር ጋር ተያይዞ ያልተፈለጉ ሚቶሎጂዎች አሉ ወይም የተሳሳቱ አመለካከቶች አሉ ስለዚህ እነሱ ነገሮችም የምናይ ነው የሚሆነው ስለዚህ ከጉዳቱ እንጀምር ከጉዳቱ ስንጀምር በጣም ከባድ የሚባል በጤና ላይ ወይም ፊዚካሊ በሰውነታችን ላይ የሚያደርሰው ጉዳት የለም ነገር ግን ብዙ ሰዎች ራሳቸውን በራሳቸው ካረኩ በኋላ የመጸጸት ስሜት እና የመረበሽ ስሜት ይገጥማቸዋል ማለት ነው እንግዲህ ይሄ ነገር ከማህበረሰባዊ እንዲሁም ከመንፈሳዊ አስተሳሰቦች ወይም ከእምነት ጋር ተያይዞ የሚመጣ ነገር ነው እንግዲህ እኔ እስከማውቀው ድረስ የትኛውም ሃይማኖት ራስን በራስ ማርካትን አይደግፍም ስለዚህ ከዛ ጋር ተያይዞ ሰዎች ይሄን ነገር በሚያደርጉበት ጊዜ ጸጸት ይሰማቸዋል ማለት ነው ስለዚህ ሌላኛው ደግሞ ራስን በራስ ማርካት እንደ ሼም የምንቆጥረው ነገር ይሆናል ይሄ በተለይ በእድሜ እየሄድን እየገፋን በመጣን ጊዜ ይሄ ነገር እንደ ሼም ወይም በራሳችን ላይ የማፈር ነገር ለምንድነው ከዚህ ነገር በተለይ ሱስ እየሆነ ከመጣ በኋላ ለምንድነው ከዚህ ነገር ልላቀቅ ያልቻልኩት የሚለው ነገር ስለዚህ በሰውነት በማይንዳችን ላይ ከባድ የሆነ ተጽዕኖ ነው የሚፈጥርብን እንግዲህ ከዚህ ጋር ተያይዞ በተለይ ይሄ የመጸጸት ራስን የመውቀስ ስሜት የሚሰማችሁ ሰዎች ካላችሁ ቴራፒስት ጋር መሄድ ሊያስፈልጋችሁ ይችላል ምክንያቱም በጊዜ ሂደት ይሄ አእምሮአችሁ ላይ የሚፈጠረው ተጽዕኖ ቀላል አይሆንም ማለት ነው ስለዚህ በዚህ ረገድ ሱስ ያለባችሁ ሰዎች መላቀቅ ያልቻላችሁ ሰዎች ካላችሁ እኔንም ልታማክሩኝ ትችላላችሁ እንደተለመደው በቴሌግራም ቻናሌ ላይ ልታገኙኝ ትችላላችሁ ጥያቄያችሁን ሐሳባችሁን አስተያየታችሁን ልታጋሩኝ ትችላላችሁ ማለት ነው ስለዚህ ሌላው ጉዳይ ደግሞ ራስን በራስ ማርካት ከባድ ወይም ልትላቀቁት የማትችሉት ሱስ ይሆናል ይሄ ትልቁ ችግር ነው በተለይ ሰዎች ትዳር ከያዙም በኋላ ከዚህ ነገር ሱስ መላቀቅ የማይችሉበት ደረጃ ላይ ሊደርሱ ስለሚችሉ እጅግ አደገኛ ሊሆን የሚችልባቸው መንገዶች ይኖራሉ ማለት ነው ስለዚህ እንግዲህ ከዚህ ጋር ተያይዞ በተለይ ሱስ ውስጥ የሚገባ ሰው ከተለያዩ ነገሮች ሊስተጓጎል ይችላል ለምሳሌ ከማህበራዊ ኑሮዎች ውስጥ ከዛ ጋር ተያይዞ ብዙ ነገሮችን ሊያመልጡት ይችላሉ ከዛ ጋር ኢንጌጅድ ከመሆኑ የተነሳ ማለት ነው ስለዚህ ትምህርት ቤት ሊቀር ይችላል ተማሪ ከሆነ በተለይ ይሄ ልጆች ላይ ሊከሰት የሚችል አደገኛ ነገር ነው እንግዲህ በተለይ በተማሪዎች ዘንድ በጣም አብዝተው ራስን በራስ የሚያረኩ ተማሪዎች በትምህርታቸው በጣም ደካማ ይሆናሉ ማለት ነው ስለዚህ ከዚህ ጋር ተያይዞ የማጥ
የጥናት አቀማቸው ይዳከማል። በተፈጥሮ አምሮአቸው ላይ የሚፈጥረው ነገር ስላለ ሳይሆን በጣም too much እዚ ነገር ላይ በመጠመዳቸው የተነሳ ትምርታቸውን ችላ የሚሉባቸው ቻንሶች በጣም ሰፊ ስለሚሆኑ በትምርታቸው ደካማ ይሆናሉ ማለት ነው። ሌላው አደገኛው ጉዳት ራስን በራስ የሚያረካሰው ወደ ተቃራኒ ጾታ የሚሄድ ቻንሱ ወይም ፍላጎቱ ሊቀንስ ይችላል ወይም ይቀንስበታል። አብዛኞቹ ሰዎች ራሳቸውን በራሳቸው የሚያረኩ ሴቶች ለምሳሌ ከወንድ ጋር ግንኙነት ማድረግ አይፈልጉም ወይም ወሲባዊ ግንኙነት ማድረግን ላይመኙት ወይም ኦሬዲ ላይፈልጉት ይችላሉ። ምክንያቱም በራሳቸው ራሳቸውን ያረኩ ስለሆነ ተፈጥሯዊ የሆነውን ወይንም ከተቃራኒ ጾታ ጋር የሚደረገውን ግንኙነት ላይፈልጉ የሚችሉባቸው ቻንሶች በጣም ሰፊ ነው የሚሆኑት። ከዚህ ጋር ተያይዞ ችግር አለብኝ በጣም ሱስ ውስጥ ገብቻለሁ ብዙ ቀውሶችን ወደ ህይወቴ ላይ ያመጣብኝ ነው ብላችሁ የምታስቡ ሰዎች ካላችሁ በተቻላችሁ መጠን ዶክተሮችን ከዚህ ጋር ተያይዞ ያሉ ቴራፒስቶችን በታናግሩ ይመከራል ማለት ነው። እንግዲህ ከዚህ ሱስ ለመላቀቅ የሚጠቅሟችሁን መንገዶች ልንገራችሁ አጠራርጌ ነው የምነግራችሁ። እንግዲህ ከዚህ ጋር ተያይዞ ራስን በራስ ከማርካት ለመላቀቅ ፕላን ማዘጋጀት ያስፈልጋል። ስለዚህ እንግዲህ በጣም ብዙ የረፍት ጊዜ ወይም ስራ ማትሰሩ ቤት ውስጥ የምትውሉ ወይም የተለያየ ሁኔታ ላይ ከሆናችሁ ቢዚ ማትሆኑ ከሆነ የምታደርጉበት ወይም ራሳችሁን በራሳችሁ የምታደርጉበት ቻንስ በጣም ስለሚሰፋ በተቻላችሁ መጠን ራሳችሁን በስራ ሊሆን ይችላል ወይም ጓደኞቻችሁ ጋር በመገናኘት በተለያየ አይነት ሁኔታ ወይም ወደ መዝናኛ ቦታዎች በመሄድ ማሳለፍ ስለዚህ ከዛ ለመላቀቅ ይሄ በጣም ይረዳችኋል ማለት ነው። ከተቻላችሁ ዘመድ ጥየቃ መሄድ ጓደኞቻችሁ ጋር መጠየቃ መሄድ መገናኘት እንዲሁም ዋክ ማድረግ መንገድ ላይ እንደዚህ አይነት ነገሮች በጣም ጠቃሚ ነው የሚሆናችሁ። በተቻላችሁ መጠን ፊዚካል አክቲቪቲዎችን ስፖርት መስራት በጣም ጠቃሚ ነው የሚሆነው። ስለዚህ በዚህ ሰውነታችሁን ማዳከም ከቻላችሁ ሰውነታችሁን ኢነርጂ ሶስ ስለዚህ ሰውነታችሁን ኢነርጂ መቀነስ ትችላላችሁ እንዲሁም አምሮአችሁንም ኖርማሊ ፍሪ ሆኖ ከመቀመጥ ልታድኑት ስለምትችሉ በዚህ መልኩ መላቀቅ ይቻላል። በእርግጥ በጣም ቁርጠኝነት የሚፈልግ ነገር ነው ማለት ነው። ሌላው እንግዲህ ጥቅሞቹን ደሞ ስናይ በተለይ ከጥቅሞቹ ስንጀምር አብዛኞቹ በተለይ ሴቶች ላይ የወሲባዊ ፍላጎት የሌላቸው ሴቶች በተለይ ከመገረዝ ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ የወሲባዊ ስሜት ወይም ፍላጎት የሌላቸው ሰዎች መጠቀም ስሜታቸውን ከፍ ሊያደርጉ ይችላሉ። የተለያዩ ጥናቶች እንደሚጠቁሙት እነዚህ ቫይብሬተር የመሳሰሉት ነገሮች በብልታቸው ላይ በመጠቀም ይሄ ለወሲባዊ ፍላጎት የመነሳሳት እና በወሲብ እርካታ የመድረስን በተለይ አብዛኞቹ የተገረዙ ሰዎች በተለይ በኖርማል የወሲባዊ ግንኙነት መርካት ላይ ችሉ ስለሚችሉ እንዲሁም በተፈጥሮ ይሄ ብልታቸው በደንብ ማርጠብ የማይችሉ ሰዎች ይሄንን ነገር ቢጠቀሙት የተሻለ እርካታ ላይ እንደሚደርሱ ጥናት ይጠቁማል ማለት ነው። ሳይንስ ሴጋ ወይም ራስን በራስ ማርካትን ተፈጥሯዊ የሆነ ጤናማ የሆነ ግንኙነት አክቲቪቲ አድርጎ ይወስደዋል ማለት ነው። እንደነገርኳችሁ እኔ የራሴን አመለካከት ወይም ከሃይማኖት ከባህል ከተለያዩ ነገሮች ጋር ተመርኩዤ ሳይሆን ከሳይንስ ያሉትን ጥቅሞች ነው የምነግራችሁ። ስለዚህ ከዚህ ጋር ተያይዞ ሳይንስ ጤናማ የሆነ አድርጎ ነው የሚያስበው። እንደምትሰሙት ከሌሎች ቦታዎች መሃን ያደርጋል እንደዚህ የሚባሉ የተለያዩ ነገሮች በጣም ፈጽሞ በሳይንስ የማይደገፉና ሐሰት ናቸው ማለት ነው። በሰውነታችሁ ውስጥ ሌላኛው ጥቅሙ ወሲብ ካለማድረጋችሁ የተነሳ ሰውነታችሁ ውስጥ የሚኖራችሁን ስትረስ በጣም ይቀንስላችኋል ማለት ነው። ስለዚህ ሌላኛው ጠቃሚው ነገር ነው የሚሆነው ማለት ነው። እንዳልኩት ለመድገም ያክል በሰውነታችሁ ውስጥ ግንኙነት ካለማድረጋችሁ የተነሳ የሚሰማችሁን መጨናነቅ የተለያዩ አይነት ስሜቶች ይቀንስላችኋል። ስለዚህ አንዳንድ ሌላኛው ጥቅም ደግሞ የወሲብ የትዳር አጋር ወይም የፍቅር አጋር የወሲብ አጋር የሌላቸው ሰዎች ይሄንን በመጠቀም ራሳቸውን ማርካት ይችላሉ ወይም የወሲባዊ ግንኙነት ፍላጎታቸውን ማርካት ይችላሉ ማለት ነው።
ሌላኛው ጠቃሚው ነገር የተወሰኑ ሪሰርቾች እንደተሰሩት ከሆነ በወሲባዊ ግንኙነት ጊዜ ወይም በራስን በራስ በማርካት ጊዜ በተለይ የወንዱ የዘር ፈሳሽ ሬጉላርሊ በሚወጣ ጊዜ የፕሮስቴት ካንሰር የሚባል አለ በዛ የመያዝ እድልን ይቀንሳል ማለት ነው። በእርግጥ ከዚህ ጋር ተያይዞ እንግዲህ በሴጋ ወይም ራስን በራስ በማርካት ዙሪያ ብዙ ጥናቶች አልተካሄዱም። ስለዚህ እንግዲህ አብዛኞቹ ጥናቶች ልክናቸው አይደሉም የሚለው ምናልባት ሊያጠራጥር የሚችል ደረጃ ወይም በእርግጠኝነት ዶክተሮች ሊናገሩት አይችሉም ማለት ነው። ሌላኛው እንግዲህ በተለይ ሴቶች ላይ በርግዝና ወቅት በሆርሞኖች ቼንጅ ምክንያት በጣም የወሲብ ፍላጎታቸው ሊጨምር ይችላል። ስለዚህ በዛን ሰዓት ራስን በራስ ማርካት ከሰውነቷ ውስጥ ያለውን ቴንሽን ወይም የመጨናነቅ ስሜትን ለማስወጣት እንዲሁም የወሲባዊ ፍላጎቷን ለማርካት ጥሩ አማራጭ ተደርጎ ሊወሰድ ይችላል። ይሄ አሁንም የምለው ከሳይንስ አንጻር ነው ማለት ነው። ሌላኛው ራስን በራስ ማርካት በተለይ ከእርግዝና ጋር ተያይዞ ይሄ ከየጀርባ ህመምን እንዲሁም የተለያዩ አይነት የህመም ስሜቶችን እንዲቀንስ ይረዳል ማለት ነው። በተለይ እርካታ ላይ ሴቷ ከደረሰች በኋላ እንዲህ አይነት የህመም ስሜቶች የሚጠፉ ነው የሚሆነው ማለት ነው። እንግዲህ የተወደዳችሁ ተመልካቾቼ የዛሬው ፕሮግራሜ ይሄንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ሐሳብ አስተያየት ጥያቄ አላችሁ በኮሜንት ላይ እንዲሁም በቴሌግራም አድራሻ ልታገኙ ትችላላችሁ። ለመላው ኢትዮጵያውያን ለሀገራችንም ሰላሙን ያብዛልን ይያልኩኝ ከወዲሁ ሰናበታችኋለሁ። በሌላ ፕሮግራም እስከምንመለስ ድረስ በእያላችሁበት ሰላማችሁ ይብዛልኝ።